سلام ودية زي سيكريت ترينينج انستيتيوت بيت سابوش انديت ناچو سلام ناچو اي حلاچوم بيالاچو بيت سلام ناچو بزا تامراتنين زاري grade 11 chemistry unit 6 some important oxygen containing organic compounds part 11 جيلاچو مت اچالو بزي با part 11 سرنگدي يمنناو سلا preparation of carboxylic acid انديهم سلا uses of carboxylic acid بمجرشام دقبو سلا fatty acid بمايت هنن part 11 عبران يمنجرسي هونال እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ማንኛውም ሐሳብ አስተያየት እንዲሁም ጥያቄ ካላችሁ በኮሜንት ሰር ብታስቀምጡልኝ የመልስላችሁ ይሆናል። ለዚህ ቻናል አዲስ ሆናችሁ ካላችሁ ላይክ ሼር ሰብስክራይብ በማድረግ የደውል ምልክቷን በመጫን ሌሎች አዳዲስ ቪዲዮዎችን በመለቀቅበት ጊዜ ቶሎ ቶሎ እንዲደርሷችሁ እንድታረጉ አሳስባለሁ። እንግዲህ ቀጥታ ወደ ዛሬው ትምህርቴ የማልፍ ይሆናል ማለት ነው። በመግቢያ ላይ እንደነገርኳችሁ እንግዲህ በዛሬው ፓርት ውስጥ ከመናያቸው አንደኛው preparation of carboxylic acid ነው። carboxylic acidን በኢንዱስትሪ ደረጃ እንዲሁም ደግሞ በላብራቶሪ ውስጥ እንዴት አድርገን ማዘጋጀት እንችላለን ወይ ደግሞ ፕሮዲዩስ ማድረግ እንችላለን የሚለውን እናያለን ማለት ነው። one of the important method for preparation of carboxylic acid is oxidation አለ። ምን ይያለን ነው carboxylic acidን prepare ከመናረግባቸው important ከሆኑ ወይ ደግሞ ጠቃሚ ከሆኑ ሜቶዶች ውስጥ አንደኛ ኦክሲዴሽን ነው ይያለ ነው። ስለዚህ ኦክሲዳይዝ በማድረግ ወይ ደግሞ ኦክሲዴሽን የሚባለውን ሜቶድ በመጠቀም ካርቦክሲሊክ አሲድን ማዘጋጀት እንችላለን ማለት ነው። ማንን ኦክሲዳይዝ በማድረግ ነው የሚለውን ደግሞ በመቀጠል እንይ። ማኒ ሳቹሬትድ ሞኖካርቦክሲሊክ አሲድ አር ኦብቴንድ ባይ ዘ ኦክሲዴሽን ኦፍ ኮረስፖንዲንግ ፕራይመሪ አልኮል ዌራስ አሮማቲክ አሲድ አር ኦብቴንድ ፍሮም ዘ ኮረስፖንዲንግ አልካሊ ቤንዚን አለ። ምን ይያለ ነው እዚህ ጋር ሳቹሬትድ የሆኑ ሞኖካርቦክሲሊክ አሲዶችን አለ ከኮረስፖንዲንግ ፕራይመሪ አልኮል ኦክሲዳይዝ በማድረግ ማዘጋጀት እንችላለን ይላል። ስለዚህ ሳቹሬትድ የሆኑ ሞኖካርቦክሲሊክ አሲዶችን የምናዘጋጀው ማንን ኦክሲዳይዝ በማድረግ ነው ከተባላችሁ ፕራይመሪ አልኮሎችን ኦክሲዳይዝ በማድረግ ነው። እዚህ ጋር ኮረስፖንዲንግ ፕራይመሪ አልኮል ሲል ምን ማለት ነው? ለምሳሌ ሚታኖይክ አሲድን የሚባልን ካርቦክሲሊክ አሲድ ፕሪፐር ማድረግ ከፈለግን ሚታኖል የሚባል ፕራይመሪ አልኮልን ነው ኦክሲዳይዝ ምናረግ። እንዲሁም ኢታኖል የሚባል ፕራይመሪ አልኮልን ኦክሲዳይዝ ብታረጉ ማንን ታገኛላችሁ? ኢታኖይክ አሲድ የሚባል ካርቦክሲሊክ አሲድን ታገኛላችሁ ማለት ነው። ኮረስፖንዲንግ ሲል ከዚህ አንጻር ነው። እሺ እንዲሁም ደግሞ አለ አሮማቲክ የሆኑ ካርቦክሲሊክ አሲዶችን ኦብቴን የምናረገው ደግሞ አልካሊ ቤንዚኖችን ምን በማረግ ነው አለ ኦክሲዳይዝ በማረግ ነው። ይሄ ማለት ነው አልካሊ ቤንዚን ስንል ቤንዚን ሪንግ ላይ እነዚህ አልካሊ ግሩፕ የምንላቸው እነ ሚታይል ኢታይል ፕሮፓይል የምንላቸው ነገሮች አታች ሆነው ሲመጡ ያንን አልካሊ ቤንዚን እንለዋለን። ለምሳሌ 1 2 3 4 5 6 ይሄ ቤንዚን ሪንግ ነው። እዚ ቤንዚን ሪንግ ላይ አልካሊ ግሩፖች አታች ሆነው ሲመጡ ለምሳሌ CH3 ሊሆን ይችላል። አሁን ይሄ አልካሊ ቤንዚን ነው። ምንም ይባል ሚታይል ቤንዚን ይባል። እዚ ጋር CH2 ብትጨምሩበት ደግሞ ኢታይል ቤንዚን ይባላል። ሶ አልካሊ ቤንዚን የምንለው እንደዚህ አይነት ስትራክቸር አላቸው። ሶ እነዚህን ኦክሲዳይዝ በማድረግ ደግሞ አሮማቲክ የሆኑ ካርቦክሲሊክ አሲዶችን ፕሪፐር እናረጋለን ይላል ነው። ስለዚህ እዚህ ጋር መያዝ ያለባችሁ ሁለት ነገር ነው። ሳቹሬትድ የሆኑ ሞኖካርቦክሲሊክ አሲዶችን የምናገኘው ፕራይመሪ አልኮሎችን ኦክሲዳይዝ በማድረግ ነው። አሮማቲክ የሆኑ ካርቦክሲሊክ አሲዶችን የምናገኘው ደግሞ አልካሊ ቤንዚኖችን ኦክሲዳይዝ በማድረግ ነው። ይሄንን ነገር ያዙ። እሺ እስቲ እንግዲህ የመጀመሪያው ካርቦክሲሊክ አሲድን የምናዘጋጅበት መንገድ ኦክሲዴሽን ነው ብለናል። ፕራይመሪ አልኮሎችን ኦክሲዳይዝ በማድረግ ሳቹሬትድ የሆኑ ሞኖካርቦክሲሊክ አሲዶችን እናዘጋጃለን ብለናል ወይ ደግሞ ፕሪፐር ማድረግ እንችላለን ብለናል። ነገር ግን እዚህ ጋር አንድ ማወቅ ያለባችሁ ይሄ ኦክሲዴሽን ሜቶድ የሚጠቅመው በላብራቶሪ ደረጃ ካርቦክሲሊክ አሲድን ለማዘጋጀት እንጂ በኢንዱስትሪ ደረጃ ካርቦክሲሊክ አሲዶችን ፕሮዲዩስ ለማድረግ ኦክሲዴሽንን አንጠቀም። ስለዚህ ይሄንን ነገር ያወቃችሁ። እሺ እስቲ ኦክሲዴሽን ኦፍ ፕራይመሪ አልኮል እንይ። ዘ ፕራይመሪ አልኮል አር ሪድሊ ኦክሲዳይዝድ ቱ ዘ ኮረስፖንዲንግ ካርቦክሲሊክ አሲድ ባይ ዘይር ሪአክሽን ዊዝ ኮመን ኦክሲዳይዚንግ ኤጀንት ላይክ ፖታሲየም ዳይክሮሜት ኦር ፖታሲየም ፐርማንጋኔት አለ። ምን ይያላችሁ ነው? ፕራይመሪ አልኮሎችን ኢን ዘ ፕሬዘንስ ኦፍ ኦክሲዳይዚንግ ኤጀንት ኦክሲዳይዝ በማድረግ ኮረስፖንዲንግ የሆነውን ካርቦክሲሊክ አሲድ ማግኔት እንችላለን ነው። እንግዲህ ቀደም ነግራችኋለሁ ኮረስፖንዲንግ ሲል ለምሳሌ ሚታኖልን ኢን ዘ ፕሬዘንስ ኦፍ ኦክሲዳይዚንግ ኤጀንት ኦክሲዳይዝ ብታረጉት ማንን ይሰጣችኋል? ሚታኖይክ አሲድን ይሰጣችኋል። ኢታኖልን ኦክሲዳይዝ ብታረጉት ኢን ዘ ፕሬዘንስ ኦፍ ዚስ ኦክሲዳይዚንግ ኤጀንት
ምን ታገኛላችሁ? ኢታኖይክ አሲድን ታገኛላችሁ። ፕሮፓኖል የሚባል ፕራይመሪ አልኮልን ኦክሲዳይዝ ብታረጉት ኢን ዘ ፕሬዘንስ ኦፍ ዚስ ኦክሲዳይዚንግ ኤጀንት ማንን ታገኛላችሁ? ፕሮፓኖይክ የሚባል ካርቦክሲሊክ አሲድን ታገኛላችሁ ማለት ነው። እዚህ ጋር ማየት ትችላላችሁ። አሁን እዩ እዚህ ጋር ይሄ ፕራይመሪ አልኮል ነው። ወይም ፕራይመሪ አልኮል ኢን ዘ ፕሬዘንስ ኦፍ ኦክሲዳይዚንግ ኤጀንት ኦክሲዳይዝ ስታረጉት ካርቦክሲሊክ አሲድን ነው የምታገኙት። እዚህ ጋር በቃ አንድ ማወቅ ያለባችሁ አንድ ካርበን አተም ያለውን ኢታኖል ኦክሲዳይዝ ካረጋችሁ አንድ ካርበን አተም ያለውን ካርቦክሲሊክ አሲድ ነው የምታገኙት። ሚታኖል ከሆነ ኦክሲዳይዝ የምታረጉት ሚታኖይክ አሲድ ነው የምታገኙት። ኢታኖል ከሆነ ኢታኖይክ አሲድ ነው የምታገኙት። ሶ ይሄን ነገር ይያዛችሁ። ለምሳሌ እዚህ ጋር እዩ። አሁን ይሄ ኢታኖል ነው። ኦክሲዳይዝ ሲደረግ ማንን አገኘን? ኢታኖይክ አሲድን አገኘን ማለት ነው። ስለዚህ በዚህ መንገድ በላብራቶሪ ውስጥ ካርቦክሲሊክ አሲድን ከፕራይመሪ አልኮል ማዘጋጀት እንችላለን። እሺ፣ ሁለተኛነት ደግሞ አሮማቲክ የሆኑ ካርቦክሲሊክ አሲዶችንስ ማንን ኦክሲዳይዝ በማድረግ ነው የሚለውን ቅድም አይተናል። እንግዲህ አልካሊ ቤንዚኖችን ኦክሲዳይዝ በማድረግ አሮማቲክ የሆኑ ካርቦክሲሊክ አሲዶችን ማዘጋጀት እንችላለን ብለናል። አሮማቲክ ኮምፓውንድስ ኮንቴይኒንግ አልካሊ ግሩፕ አስ አ ሰብስተንስ አንደርጎ ኦክሲዴሽን ቱ ፎርም አሮማቲክ አሲድ አለ። እንግዲህ ምን ይላል ነው? አሮማቲክ የሆኑ ኮምፓውንዶች አለ። ምንን በውስጣቸው ያዙ? አልካሊ ግሩፕን በውስጣቸው ያዙ። ያ ማለት ቅድም እንዳሳየዋችሁ ቤንዚን ሪንግ ሆኖ እዚህ ላይ አልካሊ ግሩፖች አታች ሆኖ ሲመጡ ማለት ነው። ሶ እነዚህን ኦክሲዳይዝ በማድረግ አሮማቲክ ካርቦክሲሊክ አሲድን ማዘጋጀት እንችላለን ነው ይላል ያለው። ዘ ሪአክሽን ኢንቮልቭ አለ ኦክሲዴሽን ዊዝ ፖታሲየም ዳይክሮሜት ኦር ፖታሲየም ፐርማንጋኔት አንደር ቪጎሪየስ ኮንዲሽን አለ። አሁንም እነዚህን አሮማቲክ የሆኑ ወይ ደግሞ አልካሊ ቤንዚን የምንላቸውን ኦክሲዳይዝ የምናደርግበት ሂደት ውስጥ ኦክሲዳይዚንግ ኤጀንቶችን እንጠቀማለን። ስትሮንግ የሚባሉ ኦክሲዳይዚንግ ኤጀንቶችን እንጠቀማለን፣ እንደነ ፖታሲየም ዳይክሮሜት እና ፖታሲየም ፐርማንጋኔት አይነቶችን ማለት ነው። ሶ አንደር ቪጎሪየስ ኮንዲሽን እያላችሁ ነው። ቪጎሪየስ ኮንዲሽን የምንለው አንደኛ ስትሮንግ የሆኑ ሪኤጀንቶች ያሉበት ሃይ የሆነ ቴምፕሬቸር ሃይ የሆነ ፕሬዠር ያለበትን ኮንዲሽን ቪጎሪየስ ኮንዲሽን ብለን እንገልጸዋለን። ስለዚህ እነዚህን አልካሊ ቤንዚኖችን አንደር ቪጎሪየስ ኮንዲሽን ነው ኦክሲዳይዝ የምናረገው ሲል ምን ማለቱ ነው? ሃይ ቴምፕሬቸር ሃይ ፕሬዠርና ስትሮንግ የሆኑ ሪኤጀንቶች ወይ ደግሞ ስትሮንግ የሆኑ ኦክሲዳይዚንግ ኤጀንቶች ባሉበት ኮንዲሽን ነው እያለ ሶ ቪጎሪየስ ሲል ከዛ አንጻር እዩት። እሺ እዚህ ጋር ደግሞ ምን እያለን ነው? ዘ አልካሊ ግሩፕ ኢዝ ኦክሲዳይዝድ ቱ ካርቦክሲሊ ግሩፕ ኢሪስፔክቲቭ ኦፍ ኢት ሳይዝ እያለ ምን እያለን ነው? እዚህ ጋር አልካሊ ግሩፕ አለ። ያ ማለት እዚህ ቤንዚኑ ላይ አታች ሆኖ የሚመጣው አልካሊ ግሩፕ ኢሪስፔክቲቭ ኦፍ ኢት ሳይዝ ኦክሲዳይዝ የሚሆነው ወደ ካርቦክሲሊ ግሩፕ ነው። ያ ማለት ምን ማለት መሰላችሁ? እዚህ ጋር እዚህ ቤንዚን ሪንጉ ላይ አታች አድርጎ ያለው አልካሊ ግሩፕ ምንም ይሁን ምን ኦክሲዳይዝ የሚሆነው ወደ ካርቦክሲሊ ግሩፕ ነው። ይሄ ማለት እዚህ ጋር ለምሳሌ CH3 አታች ሆኖ ካለም ይሄ ነገር ኦክሲዳይዝ ሲሆን እቺ CH3 ወደ COH ነው ኮንቨርት የምትሆነው። እዚህ ጋር ያለው አልካሊ ግሩፕ ደግሞ CH3 CH2 ቢሆንም አሁንም ይሄ ኦክሲዳይዝ የሚሆነው ወደ COH ነው። ኢቭን ይሄ አሁንም CH3 CH2 CH2 ቢሆን እዚህ ላይ አታች አድርጎ ያለው ይሄ ኦክሲዳይዝ በሚሆንበት ጊዜ አሁንም ወደ COH ነው ኢሪስፔክቲቭ ኦፍ ኢት ሳይዝ ሲል ከዚህ አንጻር ነው። ይሄ ማተር አያረግም፣ የዚህ ሳይዝ ማተር አያረግም። ሳይዙ ምንም ይሁን ምን ኦክሲዳይዝ የሚሆነው ወደ ካርቦክሲሊ ግሩፕ ነው እያላችሁ ለምሳሌ አላችሁ እዚህ ጋር ታውሊን ኤንድ ኢታይል ቤንዚን ቦዝ ጊቭ ቤንዞይክ አሲድ ኦን ሪፍላክሲንግ ዊዝ ፖታሲየም ፐርማንጋኔት ኢን አልካላይን ሚዲየም አለ። ምን እያላችሁ ነው እዚህ ጋር? ለምሳሌ አለ ታውሊንና ኢታይል ቤንዚንን ብትወስዱ ሁለቱም ኦክሲዳይዝ በሚሆኑበት ጊዜ የሚሰጡን ቤንዞይክ አሲድ ነው እያላችሁ ነው። ይሄ ማለት ምን ማለት መሰላችሁ? አሁን ታውሊን ስንል የቤንዚን ሪንግ ላይ አንድ CH3 ወይ ደግሞ ሚታይል ግሩፕ አታች ያደረግ ነው። አሁን ይሄ ኦክሲዳይዝ ሲሆን ማንን ነው የሚሰጠን? ቤንዞይክ አሲድን ነው የሚሰጠን። ኢቨን ይሄ ደግሞ አሁን ይሄ ታውሊን ስለሆነ ነው እዚህ ጋር አንድ ሚታይል ግሩፕ ብቻ። እዚህ ጋር CH2 ቢሆን ኖሮ አሁን ይሄንን ምን ብለን ነው የምንጠራው? ኢታይል ቤንዚን ነው የምለው። አሁን ይሄም ኦክሲዳይዝ ቢሆን ይሄንኑ ነው የሚሰጣችሁ። ኢቭን እዚህ ጋር CH2 ቢጨመር እዚህ ጋርም CH2 ቢጨምሩ ስቲል ኦክሲዳይዝ ከሆነ ወደዚህ ነው የሚሆነው ነው። እቺ ማተር አያረግም እዚህ ጋር ነው ሐሳቡ ይሄ ነው። እሺ በሶስተኛነት የምናየው ደግሞ ፕሪፓሬሽን ኦፍ አሴቲክ አሲድ ኦር ኢታኖይክ አሲድ ነው። እንግዲህ አሁንም ከፕሪፓሬሽን ኦፍ ካርቦክሲሊክ አሲድ አልወጣንም፣ ምክንያቱም ይሄ አሴቲክ አሲድ ወይ ደግሞ ባዮፓክ ኔሙ ኢታኖይክ አሲድ የምንለውም ካርቦክሲሊክ አሲድ ነው። ሶ ይሄንን
ካርቦክዚሊክ አሲድ እንዴት ነው ፕሪፐር ማድረግ የምንችለው የሚለውን ነገር አብረን እናያለን። አሴቲክ አሲድ is one of the important carboxylic acids which is used as a food preservative አለ። ምን ይያለን ነው? ይሄ አሴቲክ አሲድ አለ በጣም ጠቃሚ ከሚባሉት ካርቦክሲሊክ አሲዶች ውስጥ አንደኛው ነው። እንዲሁም ደግሞ እንደ ፉድ ፕሪዘርቫቲቭ ይጠቅመናል። ያ ማለት አንድ ምግብ ሳይበላሽ ለረጅም ጊዜ እንዲቆይልን የሚያረግልን ካርቦክሲሊክ አሲድ ነው ይያለን። ስለዚህ አንድ ምግብ ሳይበላሽ እንዲቆይ እንዲሁም ደግሞ የተለያዩ ጣዕሞች እንዲኖሩት የማረግ አቅም አለው ማለት ነው ይሄ አሴቲክ አሲድ። It can be prepared in laboratory by oxidation of ethanol with potassium permanganate. እንግዲህ ይህንን አሴቲክ አሲድ ወይ ደግሞ ኢታኖይክ አሲድ አንደኛ ኢታኖል የሚባለውን in the presence of potassium permanganate oxidize በማድረግ ማዘጋጀት እንችላለን። ምክንያቱም ይሄ ኢታኖል ፕራይመሪ አልኮል ነው። ሶ ቀደም ብለናል ፕራይመሪ አልኮሎችን ኦክሲዳይዝ በመናረግበት ጊዜ ካርቦክሲሊክ አሲድ ነው የምናገኘው። ስለዚህ ኢታኖልን ኦክሲዳይዝ የምታረጉ ከሆነ ኢታኖይክ አሲድ ነው የምታገኘው። ሶ ይሄንን ኢታኖይክ አሲድ ወይ ደግሞ አሴቲክ አሲድ ይያልን መንጠራውን ኢታኖልን ኦክሲዳይዝ በማድረግ ፕሪፐር ማድረግ እንችላለን ማለት ነው በላብራቶሪ ውስጥ። እሺ it can also be obtained by passing vapor of ethanol through copper oxide አለ። ሌላኛው ደግሞ ይሄን አሴቲክ አሲድ ወይ ደግሞ ኢታኖይክ አሲድ የምናዘጋጅበት መንገድ ምንድነው? ለምሳሌ በሆነ ኮንቴነር ውስጥ ኮፐር ኦክሳይድ አለ ብላችሁ አስቡ። በዚህ ኮፐር ኦክሳይድ ባለበት ኮንዲሽን ውስጥ ቬፐር የሆነውን ወይ ደግሞ በጋሼስ ፎርም ያለውን ኢታኖል እዚህ ውስጥ በመጨመር ኢታኖይክ አሲድን ማዘጋጀት እንችላለን። አንደኛው መንገድ ኢታኖልን ኦክሲዳይዝ በማድረግ ነው ብያችኋለሁ። ሁለተኛው መንገድ ደግሞ ኢታኖይክ አሲድን እናዘጋጀው ኮፐር ኦክሳይድ ባለበት ኮንዲሽን ውስጥ ቬፐር የሆነው ወይ ደግሞ ጋሼስ ፎርም ኦፍ ኢታኖልን በመጨመር አሴቲክ አሲድን ማዘጋጀት እንችላለን። ነገር ግን አንድ እዚህ ጋር እንድታቁ የምፈልገው ቀደም ያየናቸው ሁለቱ መንገዶች አሴቲክ አሲድን የምናዘጋጅበት ማለት ነው እነሱ ሁለቱም ሜቶዶች አሴቲክ አሲድን ወይ ደግሞ ኢታኖይክ አሲድን በኢንዱስትሪ ደረጃ በብዛት የምናመርትባቸው መንገዶች አይደሉም። ሁለቱም ሜቶዶች በላብራቶሪ ውስጥ ለማዘጋጀት የሚጠቅሙን መንገዶች ናቸው። ታዲያ አሴቲክ አሲድን በኢንዱስትሪ ደረጃ የምናመርትበት መንገድ እንዴት ነው የሚለውን ደግሞ እንይ። ላርጅ ኳንቲቲ ኦፍ አሴቲክ አሲድ አር ኦብቴንድ ኢን ኢንዱስትሪ ፍሮም ፈርመንቴሽን ኦፍ ኢታኖል አለ። ካርቦክሲሊክ አሲድን አሴቲክ አሲድን በላርጅ ኳንቲቲ ወይ ደግሞ በትልቅ አማውንት ኦር በኢንዱስትሪ ደረጃ የአንድን ሀገር የአሴቲክ አሲድ ፍላጎት የምናሟላበት መንገድ ፈርመንቴሽን ኦፍ ኢታኖል ነው። ኢታኖልን ፈርመንት በማድረግ ነው በኢንዱስትሪ ደረጃ አሴቲክ አሲድን በብዛት ማምረት የምንችለው ማለት ነው። ፕሮሰሱን ደግሞ ምን እንለዋለን? ኩዊክ ቪኔጋር ፈርመንቴሽን ፕሮሰስ ይባላል። አሁን እንግዲህ እዚህ ጋር ሁለት ነገር መያዝ መቻል አለባችሁ። አንደኛው በኢንዱስትሪ ደረጃ አሴቲክ አሲድ ፕሮዲውስ የሚደረግበትን ፕሮሰስ ማን ይባላል ከተባላችሁ ኩዊክ ቪኔጋር ፈርመንቴሽን ፕሮሰስ ይባላል። ልክ አሁን አሞኒያ በኢንዱስትሪ ደረጃ ፕሮዲውስ የሚደረግበት መንገድ ሀበር ፕሮሰስ ነው እንደምንለው ሁሉ ይሄ አሴቲክ አሲድ ደግሞ በኢንዱስትሪ ደረጃ ፕሮዲውስ የሚደረግበት መንገድ ኩዊክ ቪኔጋር ፈርመንቴሽን ፕሮሰስ ይባላል። እንዲሁም ደግሞ በምን መንገድ ነው? አሁንም ከአሞኒያ ጋር አያይዤ ልንገራችሁ። አሞኒያን በኢንዱስትሪ ደረጃ የምናመርተው ናይትሮጂን እና ሃይድሮጂን አንድ ላይ ሪአክት እንዲያደርጉ በማድረግ ነው። አሴቲክ አሲድን ደግሞ በኢንዱስትሪ ደረጃ ፕሮዲውስ የምናረገው ኢታኖልን ምን በማድረግ ነው? ፈርመንት በማድረግ ነው። ሶ እነዚህን ሁለቱም ፖይንቶች መያዝ መቻል አለብን። እሺ እንቀጥልና አሁን ደግሞ የምናየው አሴቲክ አሲድን በኢንዱስትሪ ደረጃ ፕሮዲውስ የምናረገው በምን አይነት ስቴፖች ውስጥ አልፎ ነው የሚለውን ነገር እናያለን። በመጀመሪያ ግን ምን አይነት እቃ ያስፈልገናል ከሚለው በማየት እንጀምር። Wooden vats are used which have perforated bottom አለ። ምን ይያለን ነው? Wooden vat ያስፈልጋል። ያ ማለት ከእንጨት የተሰራ ጋን ማለት ወይ ደግሞ ከእንጨት የተሰራ ኮንቴነር ነገር። At the bottom ላይ ምን ያለው? Perforated ያለው። ያ ማለት perforated ማለት something የሆነ hole ያለው ማለት። ሶ እንደዚህ አይነት እቃ ያስፈልገናል። እስቲ እንየው። ውድን ቫት ስንል እንደዚህ አይነት ኮንቴነር ማለት ነው። አሁን እነዚህ የምታያቸው ኮንቴነሮች ከእንጨት የተሰሩ ናቸው። ሶ ውድን ቫት የምላቸው እንደዚህ አይነቶችን ነው። አሁን ቴክስታችሁ ላይ ወዳለው ስል ስንመጣ ይሄንን ነው የምታገኙ። ስለዚህ ይሄኛው ከእንጨት የተሰራ ኮንቴነር ነው ወይ ደግሞ ጋን ነው ብላችሁ አስቡ። እንዲሁም አት ዘ ቦተም ላይ ምን ያለው? ፐርፎሬትድ የሆነ ይሄ ማለት እዚህ ጋር ቀዳዳ ቀዳዳዎች ናቸው እነዚህ። ሶ ፐርፎሬትድ ቦተም ያለው እንደዚህ አይነት ጋን ያስፈልጋል። ከዛ ቀጥሎ ምንድን ነው የሚያስፈልገው? they are packed with አለ wood shaving moistened with old vinegar አለ።
ከዛ በዚህ በውድን ቫት ውስጥ ምን ታረጋላችሁ አለ? የእንጨት ቅርፊት እርጥበት ያለው የእንጨት ቅርፊት ይሞላበታል። ከምን ጋር? ከኦልድ ቪኔጋር ጋር ይያለ ነው። እዚህ ጋር እንንጣ ኮንቴነሩ አለ። እዚህ ኮንቴነር ውስጥ ምን ጨመርን? የእንጨት ቅርፊቶችን ቆራርጠን ጨመርን፣ እርጥበት ያላቸውን ማለት። እንዲሁም ደግሞ እዚህ ውስጥ ምን እንጨምራለን? ከእርጥበት ካለው ከእንጨት ቅርፊት በተጨማሪ ኦልድ ቪኔጋርን እንጨምራለን። አሁን የነዚህ ሁለቱ ጥቅሞች ምንድነው የሚለውን እንይ። በመጀመሪያ እንግዲህ አሴቲክ አሲድን በኢንዱስትሪ ደረጃ ፕሮዲዩስ የምናረጋው ኢታኖልን ፈርመንት በማረግ ነው ብለናል። ስለዚህ ኢታኖልን ፈርመንት ለማረግ ደግሞ ግዴታ ምን ያስፈልገናል? ባክቴሪያዎች ያስፈልጉናል። ስለዚህ ኦልድ ቪኔጋርን እዚህ ውስጥ ምን ጨምረው? በኦልድ ቪኔጋር ውስጥ ባክቴሪያዎች ስላሉ እነዛን ባክቴሪያዎች በመጠቀም በኦልድ ቪኔጋር ውስጥ ያለውን ባክቴሪያ በመጠቀም ይህንን ኢታኖል ወደ ኢታኖይክ አሲድ ወይ ደግሞ ወደ አሴቲክ አሲድ ወደምንለው ነገር ኮንቨርት እንዲያረጉልን ነው ኦልድ ቪኔጋሩን የምንጨምረው ማለት ነው። ኦልድ ቪኔጋር ማለት የበሰለ ቪኔጋር ማለት ወይ ደግሞ ለረጅም ጊዜ ተቀምጦ የቆየን ቪኔጋር ኦልድ ቪኔጋር ብለን እንጠራዋለን። በዛ ውስጥ ባክቴሪያዎች አሉ። ሶ እኛ የምንፈልገው እነዛን ባክቴሪያዎች ነው ኢታኖሉን ፈርመንት እንዲያረጉልን ማለት ነው። እሺ እርጥበት ያለው የእንጨት ቅርፊትስ ለምንድን ነው የሚያስፈልገው ካላችሁኝ ደግሞ አሁን እዚህ ውስጥ ኦልድ ቪኔጋር እንጨምራለን ብለናል። ሶ በዚህ በሚጨመረው ኦልድ ቪኔጋር ውስጥ ባክቴሪያዎች አሉ። ሶ ይሄ ቅርፊት እዚህ ውስጥ በዚህ በኦልድ ቪኔጋር ውስጥ ላሉት ባክቴሪያዎች እንደ ሀቢታቱን ያገለግላል ወይ ደግሞ እንደ መኖሪያነት ያገለግላል። ያ ማለት እንዲራቡም ጭምር ያግዛቸዋል ማለት። ከዛም በተጨማሪ ደግሞ በዚህ እርጥበት ባለው የእንጨት ቅርፊት ውስጥ ባይኔቸር የሚገኙ ኮምፓውንዶች አሉ። ሶ እነዛ ኮምፓውንዶች ፈርመንቴሽኑ እንዲቀላጠፍ ወይ ደግሞ የፈርመንቴሽኑን ፕሮሰስ ሂደት ያግዙልናል ማለት። ሶ ጥቅማቸው ይሄ ነው፣ የኦልድ ቪኔጋር እና የውድ ሼቪንግ ማለት። እሺ ቀጥሎ ደግሞ ምንድን ነው የምናረገው የሚለውን ኢታኖል ሶሉሽን ኢዝ ፓወርድ ፍሮም ዘ ቶፕ ኤንድ ትሪክል ዳውን ስሎሊ ቱ ዘ ፐርፎሬትድ ቦተም አለ። ምን እያለን ነው? በመቀጠል አለ እንግዲህ ቅድም እዚህ ቫት ውስጥ ምን ምን አለኝ ብያችኋለሁ? ኦልድ ቪኔጋር እና የእንጨት ቁርጥራጩ አለ እዚህ ውስጥ። ሶ እዚህ ውስጥ ምን እንጨምራለን አለ? ኢታኖሉን ፓምፕ በመታገዝ ይሄ ፓምፕ ለምንድን ነው የሚያስፈልገው? ኢታኖሉ ፕሬዠራይዝድ በሆነ መልኩ ተከፋፍሎ እዚህ ውስጥ እንዲጨመር ነው። ከዛን እዚህ ውስጥ በሚጨመርበት ጊዜ እንግዲህ አንደኛ በኦልድ ቪኔጋር ውስጥ ምን አለ ብያችኋለሁ? ባክቴሪያዎች አሉ። ሶ እነዚህ ባክቴሪያዎች ይህንን ኢታኖል ወደ ኢታኖይክ አሲድ ወይ ደግሞ ወደ አሴቲክ አሲድነት ምን ማድረግ ነው ስራቸው? ፈርመንት ማድረግ ነው ስራቸው ማለት ነው። ሌላው ኤ ፈርመንቴሽን የተሟላ እንዲሆን ግዴታ ምን ያስፈልጋል? ኦክሲጂን ያስፈልጋል። ስለዚህ ቀጣዩ ስቴፓችን ደግሞ የሚሆነው ኦክሲጂንን የዚህ የፕሮሰሱ አንዱ አካል ማድረግ ነው። ስለዚህ ፍሮም ዘ ሎወር ፖርሽን ኤር ኢዝ ፓምፕድ ኢንቱ ዘ ቫት አለ። ስለዚህ በሎወር ፖርሽኑ ላይ ወይ ደግሞ በቫቱ በስረኛው ፓርት ላይ ኦክሲጂንን ወደ ፕሮሰሱ ምን እናረጋለን? ፓምፕ እናረጋለን ማለት ነው። ይሄ ማለት እዚህ ጋር ነው ያው አት ዘ ቦተም ላይ ምን አለ? ኤር ኢንሌት አለ። ሶ ኦክሲጂኑን ወደዚህ ወደ ሲስተም ውስጥ የምናስገባው በዚህ ሳይር ነው ማለት ፓምፕ በማድረግ። ሶ ግዴታ የዚህ በፈርመንቴሽን ፕሮሰስ ውስጥ ማን ስለሚያስፈልግ? ኦክሲጂን ስለሚያስፈልግ ማለት። ስለዚህ ኦክሲጂንን በዚህ መልኩ እናስገባለን። ከዛስ ምንድን ነው የሚሆነው? ዘ ባክቴሪያ ፕሬዘንት ኢን ኦልድ ቪኔጋር ፈርመንት ዘ ኢታኖል ኢንቱ አሴቲክ አሲድ። ከዚህ ልክ ኦክሲጂን እዛ ውስጥ ከገባ በኋላ በኦልድ ቪኔጋር ውስጥ የሚገኙ ባክቴሪያዎች ኢታኖሉን ወደ አሴቲክ አሲድነት ምን ማድረግ ይጀምራሉ ማለት ነው? ፈርመንት ማድረግ ይጀምራሉ ማለት ነው። እሺ ዘ ሊኩር ኦብቴይንድ አት ዘ ቦተም ኢዝ ሪሰርኩሌትድ ስሩ ዘ ታወር። ከዛ በኋላ አሁን ምን እናገኛለን? አሴቲክ አሲድና ወተርን እያገኘን ነው። ወተር ደግሞ ከየት አመጣ ካላችሁን፣ ባይ ኔቸር በኢታኖል ኮንተንት ውስጥ ምን አለ? ወተር አለ። ስለዚህ ፋይናሊ ባክቴሪያዎች ኢታኖሉን ወደ አሴቲክ አሲድ ፈርመንት በሚያደርጉበት ጊዜ የምናገኘው ፕሮዳክት አሴቲክ አሲድ ፕላስ ወተርን ነው። ስለዚህ ይህንን እንደገና ቀጥታ እንዳገኘን አናውጣው፣ እንደገና ሪሰርኩሌት እንዲያደርግ እናደርገዋለን እያለ ሪሰርኩሌት ለምን መሰላችሁ የሚደረገው? እዚህ ውስጥ የምንጨምረው ኢታኖል በመጀመሪያ ሂደት ውስጥ በባክቴሪያዎቹ ሙሉ በሙሉ ወደ አሴቲክ አሲድነት ኮንቨርት ስለማይሆን ወይ ደግሞ የተወሰነ ኢታኖል በባክቴሪያዎች ኮንቨርት ያልሆነ ስለሚኖር እንደገና እዚህ ውስጥ ይህንን ሰርኩሌት እናደርገዋለን። ሰርኩሌት በምናደርግበት ጊዜ
ቀደም ወደ አሴቲክ አሲድነት በባክቴሪያዎች ኮንቨርት ያልሆነ ኢታኖል ካለ ከባክቴሪያዎች ጋር እንዲነካካ እናረጋዋለን ማለት ነው። ሪሰርኩሌት በመናረግበት ጊዜ ሶ ሪሰርኩሌት የሚያረግበት ጊዜ ቀደም ወደ አሴቲክ አሲድ ኮንቨርት ያልሆነው ኢታኖል ከባክቴሪያዎች ጋር ይገናኝና ወደ አሴቲክ አሲድነት ኮንቨርት ያረጋልናል ማለት ነው። ሪሰርኩሌት የምናረጋው ለዚህ ነው። እሺ the maximum concentration of acetic acid obtained by this process is about 10% recirculate ካረግንም በኋላ ቀድም የጨመረው ኢታኖል ሙሉ በሙሉ ወደ አሴቲክ አሲድ ኮንቨርት ሲሆንልን ፋይናሊ የምናገኘው አሴቲክ አሲድ 10% ነው። ያ ማለት 90% ምንድነው ማለት ነው? ውሃ ነው ማለት ነው። ሶ አሁን ይሄንን ምን ማድረግ እንችላለን? ፍራክሽናል ዲስቲሌሽንን በመጠቀም ወተሩን ሪሙቭ አድርገን አሴቲክ አሲዱን ብቻ ማግኔት እንችላለን። ይሄንን ፒውር የሆነውን አሴቲክ አሲድ ምን ብለን እንጠራዋለን? እዚህ ጋር እንምጣ። ምን ብለን እንጠራዋለን? ግላሲያል አሴቲክ አሲድ ወይ ደግሞ አንሃይድረስ አሴቲክ አሲድ ብለን እንጠራዋለን። ይኸውላችሁ ግላሲያል ወይ ደግሞ አንሃይድረስ አሴቲክ አሲድ የምንለው በዛ በፕሮሰስ ውስጥ ያገኘነው 10% አሴቲክ አሲድ ፕላስ ወተር አለ። ሶ ከዚህ ውስጥ ወተሩን ሪሙቭ በማድረግ ፒውር የሆነውን አሴቲክ አሲድን ነው ግላሲያል አሴቲክ አሲድ ወይ ደግሞ አንሃይድረስ አሴቲክ አሲድ ብለን የምንጠራው። ይሄን ማወቅ መቻል አለብን። አንሃይድረስ ማለት ብቻዋን without water ማለት ሶ ፒውር የሆነን 100% ፒውር የሆነን አሴቲክ አሲድ አንሃይድረስ አሴቲክ አሲድ ብለን እንጠራለን። ስለዚህ ግላሲያል ወይ ደግሞ አንሃይድረስ አሲድ ምን ማለት ነው ከተባላችሁ መመለስ መቻል አለባችሁ። እሺ እንቀጥልና ደግሞ ፋቲ አሲዶችን እንይ። እነዚህ ፋቲ አሲዶችም እንግዲህ ካርቦክሲሊክ አሲዶች ናቸው። ግን ምን አይነት ካርቦክሲሊክ አሲዶች ናቸው የሚለውን ደግሞ አብረን እናያለን። እሺ ፋቲ አሲድ አር ካርቦክሲሊክ አሲድ ዊዝ ሎንግ ሃይድሮካርበን ቼን ሎንግ ሃይድሮካርበን ቼን ያላቸውን ካርቦክሲሊክ አሲዶች ፋቲ አሲድ ብለን እንጠራቸዋለን። ሎንግ ሃይድሮካርበን ቼን ስንል ላርጅ ነምበር ኦፍ ካርበን ነምበር በውስጣቸው ያዙን ካርቦክሲሊክ አሲዶች ፋቲ አሲድ ብለን እንጠራቸዋለን ማለት ነው። ዘ ፋቲ አሲድ ሞስት ፍሪኩዌንትሊ ፋውንድ ኢን ኔቸር አለ። ምን ይያለ ነው? ፋቲ አሲዶች በብዛት ወይ ደግሞ በተደጋጋሚ በኔቸር ውስጥ ወይ ደግሞ በተፈጥሮ ውስጥ ይገኛሉ ይያለ ነው። እሺ ሞስት ናቹራሊ ኦከሪንግ ፋቲ አሲድ ኮንቴይን አን ኢቭን ነምበር ኦፍ ካርበን አተም ኤንድ አን ብራንችድ። እንግዲህ እዚህ ጋር ምን ብሎናል? ፋቲ አሲዶች ባይ ኔቸር ወይ ደግሞ በኔቸር ውስጥ በተደጋጋሚነት ይገኛሉ ብሎናል። ሶ ምን አይነት ፋቲ አሲዶች ናቸው በኔቸር ውስጥ የሚገኙ ወደሚለው ስንመጣ ደግሞ አብዛኛው በኔቸር ውስጥ ወይ ደግሞ በተፈጥሮ ውስጥ የሚገኙ ፋቲ አሲዶች ኢቭን ነምበር ኦፍ ካርበን አተም ያላቸውና አንብራንችድ የሆኑ ናቸው። አንብራንችድ ወይ ደግሞ ስትሬት ቼን የሆኑ ካርቦክሲሊክ አሲዶች ማለት። እሺ ፋቲ አሲድ ካን ቢ ክላሲፋይድ አስ ሳቹሬትድ ኦር አንሳቹሬትድ አለ። ፋቲ አሲዶችን ደግሞ በሁለት እንከፍላቸዋለን። ምንና ምን? ሳቹሬትድ የሆኑ ፋቲ አሲዶች እና አንሳቹሬትድ የሆኑ ፋቲ አሲዶች በማለት። ሳቹሬትድ ስንል ምን ማለታችን ነው? በካርበን ካርበን መካከል ሲንግል ቦንድ ኤግዚስት የሚያረግ ከሆነ ሳቹሬትድ እንላለን። አንሳቹሬትድ የምንለው ደግሞ በካርበን ካርበን መካከል ደብል ቦንድ በሚኖርበት ጊዜ ወይ ደግሞ በካርበን ካርበን መካከል ትሪፕል ቦንድ በሚኖርበት ጊዜ አንሳቹሬትድ እንላለን። ስለዚህ ሳቹሬትድ የሆነ ፋቲ አሲድ ነው ስንል በሎንግ ሃይድሮካርበን ቼን ውስጥ በካርበን ካርበን መካከል ሙሉ በሙሉ ሲንግል ቦንድ ኤግዚስት የሚያደርግ ከሆነ እንደዛ አይነትን ፋቲ አሲድ ሳቹሬትድ ፋቲ አሲድ ብለን እንጠራዋለን። ነገር ግን በአንድ በሰጣችሁ ፋቲ አሲድ ውስጥ በሚገኙ ካርበኖች መካከል አትሊስት አንድ ደብል ቦንድ እንኳን ኤግዚስት የሚያደርግ ከሆነ ያንን አይነት ፋቲ አሲድ አንሳቹሬትድ ፋቲ አሲድ ብለን እንጠራዋለን። አሁን ለምሳሌ እዚህ ጋር እንምጣ እስቲ። መታችሁ ብታዩ ሳቹሬትድ እና አንሳቹሬትድ ብሎ ከፋፍሏቸዋል። አሁን በእነዚህ ፋቲ አሲዶች ውስጥ በሚገኙ ካርበን እና ካርበን መካከል ሙሉ በሙሉ ሲንግል ቦንድ ነው ኤግዚስት የሚያደርገው። በአንሳቹሬትድ በሆኑ ፋቲ አሲዶች መካከል ግን አትሊስት አንድ ደብል ቦንድ አለ። ይሄው እዚህ ጋር ለምሳሌ አንድ ደብል ቦንድ አለ፣ እዚህ ጋር ደብል ቦንድ አለ፣ እዚህ ጋር ሁለት ደብል ቦንድ አለ፣ እዚህ ጋር ሶስት ደብል ቦንድ አለ። ስለዚህ አትሊስት አንድ ደብል ቦንድ እንኳን ካለ አንሳቹሬትድ ፋቲ አሲድ ነው የምንለው። ሶ ልዩነቱን በዚህ ያያዛችሁ። እሺ እንቀጥል። እዚህ ጋር ምን እያለን ነው? ደብል ቦንድ ኢን ናቹራሊ ኦከሪንግ አንሳቹሬትድ ፋቲ አሲድ አር ኔቨር ኮንጁጌትድ አለ። ምን እያላችሁ ነው? በኔቸር ውስጥ ወይ ደግሞ በተፈጥሮ ውስጥ በሚገኙ አንሳቹሬትድ በሆኑ ፋቲ አሲዶች ውስጥ ያለው ደብል ቦንድ
ኔቨር ኮንጁጌትድ ይላል። ያ ማለት ኔቨር ኮንጁጌትድ ወይ ደግሞ አዞሌትድ የሆነ ደብል ቦንድ ነው ይላል። ሁለት አይነት ደብል ቦንድ አለ፣ ኮንጁጌትድ እና ነን ኮንጁጌትድ፣ ወይ ደግሞ ነን ኮንጁጌትድን በሌላ ቋንቋ አይዞሌትድ ደብል ቦንድ ነው። ይሄ ማለት ምን ማለት መሰላችሁ? አሁን በአንድ በሰጣችሁ አንሳቹሬትድ ፋቲ አሲድ ውስጥ ለምሳሌ ከሁለት እና ከዛ በላይ የሆነ ደብል ቦንድ ኤግዚስት ያደርጋል እንበል። ሶ በአንደኛው ደብል ቦንድ እንደዚህ ሆኖ ከዚህ ቀጥሎ ደግሞ እንደዚህ ደብል ቦንድ የሚመጣ ከሆነ እንደዚህ አይነትን ደብል ቦንድ ወይ ደግሞ እንደዚህ አይነትን አንሳቹሬትድ ፋቲ አሲድ ኢዝ ኮንጁጌትድ ደብል ቦንድ ነው የምንለው። ስለዚህ ኮንጁጌትድ ደብል ቦንድ የምንለው በዚህ መሃከል ባለው ደብል ቦንድ እና በዚህ መሃከል ባለው ደብል ቦንድ መሃከል ምንም አይነት አልካሊ ግሩፕ ከሌለ ነው ኮንጁጌትድ ደብል ቦንድ የምለው። ነገር ግን እንደዚህ ቢሆን እንደዚህ ሆኖ እዚህ መሃል CH2 at least አንድ CH2 ካለ ይሄንን ደግሞ ምን እንለዋለን? ነን ኮንጁጌትድ ወይ ደግሞ አይዞሌትድ ደብል ቦንድ ብለን እንጠራዋለን። አይዞሌትድ ማለት የተለያየ ማለት። ሶ በተፈጥሮ ውስጥ በሚገኙ አንሳቹሬትድ በሆኑ ፋቲ አሲዶች ውስጥ ያለው ደብል ቦንድ ኮንጁጌትድ አይደለም። ያ ማለት በሌላ አማርኛ አይዞሌትድ የሆነ ደብል ቦንድ ነው ኦር በዚህ መልኩ ባለው ነው ይላችሁ ነው። ለምሳሌ እዚህ ጋር ላሳያችሁ። አሁን እዩ፣ እዚህ ጋር ይሄ ደብል ቦንድ አለ። በዚህ ደብል ቦንድ እና በዚህ ደብል ቦንድ መካከል አንድ ምን አለ? CH2 አለ። ስለዚህ ይሄ ኮንጁጌትድ አይደለም ማለት ነው። ነን ኮንጁጌትድ ወይ ደግሞ አይዞሌትድ ደብል ቦንድ ነው። በኔቸር ውስጥ ኦከር የሚያደርጉ እንደዚህ አይነት ካርቦክሲሊክ አሲዶች ናቸው። ነገር ግን ተከታትለው ቢመጡ ሲ ደብል ቦንድ ሆኖ እዚህ ጋር ቀጥሎ አንም ሲ ደብል ቦንድ ቢሆን ግን እንደዚህ አይነት ካርቦክሲሊክ አሲዶች ብዙ ጊዜ በኔቸር ውስጥ ኦከር የሚያደርግ እድላቸው በጣም ሬር ነው። ስለዚህ ይህንን ፖይንት never conjugated ሲል ምን ማለት ነው የሚለውን ነገር ያዙ። እሺ፣ ሌላው how many methylene አለ። how many methylene or CH2 group is usually separate the double bond in unsaturated fatty acid አለ። ምን እያላችሁ ነው? በአንሳቹሬትድ ፋቲ አሲዶች ውስጥ የሚገኙ ደብል ቦንዶችን ሴፓሬት የሚያደርግልን ምን ያክል ሚታይል ነው ያለ። ምን ያክል ሚታይል ነው? ያ ማለት በዚህ በነን ኮንጁጌትድ ደብል ቦንድ ውስጥ ይህንንና ይህንን ሴፓሬት የሚያደርግልን ሚኒመም ምን ያክል ሚታይሊን ግሩፕ ነው የተባላችሁ ነው? ሚኒመም አንድ ነው። ሴፓሬት የሚያደርግልን ሁልጊዜ አንድ ነው። አሁን ለምሳሌ እዚህ ጋር ብታዩ በዚህ ጋር ያለውን ደብል ቦንድ እና በዚህ መካከል ያለውን ደብል ቦንድ ሴፓሬት ያደርግልን ስንት ሚታይሊን ግሩፕ ነው? አንድ ሚታይሊን ግሩፕ ነው። እዚህም ጋር ደግሞ ነው ይህንን ሰፓሬት አድርጎልን ያለው ሚታይሊን ግሩፕ ስንት ነው? አንድ ነው። እንዲሁም በዚህ መካከልና በዚህ መካከል ያለውንም ሰፓሬት አድርጎልን ያለው ስንት ነው? አንድ ነው። ስለዚህ አንድ ሚታይሊን ግሩፕ ነው በአንሳቹሬትድ ፋቲ አሲድ ውስጥ ያለውን ደብል ቦንድ ሴፓሬት የሚያደርግልን ማለት ነው። ሶ ጥያቄ ላይ ልትጠየቁ ስለምትችሉ ይህንን ነገር ከጠየቃችሁ አንድ ብላችሁ መመለስ ትችላላችሁ። እሺ፣ በመቀጠል ደግሞ የፋቲ አሲዶችን ፊዚካል ፕሮፐርቲ ነው የምናየው። ምንድን ነው የሚለን? the physical property of fatty acid depend on the length of hydrocarbon chain and degree of unsaturation አለ። ምን እያለን ነው? የፋቲ አሲዶች ፊዚካል ፕሮፐርቲ በሌንግዝ ኦፍ ሃይድሮካርቦን ቼን እና በዲግሪ ኦፍ አንሳቹሬሽን ላይ ዲፔንድ ይሆናል እያለ። ይሄ ማለት ምን ማለት ነው? አንድ ባንድ እንየው። ሌንግዝ ኦፍ ሃይድሮካርቦን ቼን ላይ ዲፔንድ ያደርጋል ስለምን ማለት ነው? የፋቲ አሲዶች በውስጣቸው የሚይዙት ካርበን ነምበር እየጨመረ በሚሄድበት ጊዜ ፊዚካል ፕሮፐርቲያቸውን በዛው ልክ እየተቀያየረ ነው የሚሄደው እያለን ነው። ያ ማለት ለምሳሌ 18 ካርበን አተምን በውስጡ የያዘ ፋቲ አሲድ እና 20 ካርበን አተምን በውስጡ የያዘ ፋቲ አሲድ ፊዚካል ፕሮፐርቲው አንድ አይደለም። ያ ማለት ሜልቲንግ ፖይንታቸውን፣ ቦይሊንግ ፖይንታቸውን፣ ሶሉቢሊቲያቸውን ብታወዳድሩት ይለያያል ማለት ነው። ስለዚህ ፊዚካል ፕሮፐርቲ ምን ላይ ዲፔንድ ያደርጋል ማለት ነው? ነምበር ኦፍ ካርበን አተም ላይ ወይ ደግሞ ሌንግዝ ኦፍ ሃይድሮካርበን ቼን ላይ ዲፔንድ ያደርጋል እያለ። ሌላው ደግሞ ዲግሪ ኦፍ አንሳቹሬሽን ላይ ዲፔንድ ያደርጋል ሲለን ምን ማለት ነው? በአንሳቹሬትድ በሆኑ ፋቲ አሲዶች ውስጥ ያለው ነምበር ኦፍ ደብል ቦንድ ብዛት ላይ ዲፔንድ ያደርጋል እያለ። ይሄ ማለት ነው አንድ ደብል ቦንድ በውስጡ የያዘ አንሳቹሬትድ ፋቲ አሲድ የሚኖረው ፊዚካል ፕሮፐርቲ እና 2-3-4 ከዛ በላይ የሆኑ ደብል ቦንድን በውስጡ የያዘ አንሳቹሬትድ ፋቲ አሲድ የሚኖረው ፊዚካል ፕሮፐርቲ ይለያያል ነው። ለምሳሌ
አንድ ደብል ቦንድ ብቻ በውስጡ ያዘን ፋቲ አሲድ ቦይሊንግ እና ሜልቲንግ ፖይንቱን ከሁለት ደብል ቦንድ በውስጡ ካዘ አንሳቹሬትድ ፋቲ አሲድ ጋር ብታወዳድሩት አንድ አይነት አይደለም። ሶ ዲግሪ ኦፍ አንሳቹሬሽን ላይ ዲፔንድ ያረጋል ሲል በውስጣቸው በሚይዙት ነምበር ኦፍ ደብል ቦንድ ላይ ዲፔንድ ያረጋል ይያለን ነው ማለት ነው። እሺ ዘ ሜልቲንግ ፖይንት ኦፍ ሳቹሬትድ ፋቲ አሲድ ኢንክሪዝ ዊዝ increasing molecular weight because of increased van der Waals interaction between the molecules. ምን ይያላችሁ ነው እዚህ ጋር saturated ለሆኑ ፋቲ አሲዶች አለ molecular weightቸው ወይ ደግሞ በውስጣቸው ያለው number of carbon atom እየጨመረ በሚሄድበት ጊዜ melting pointም ሆነ boiling point አብሮ increase ይያረገ ነው የሚሄደው። ለምን ከተባለ ደግሞ አለ hydrocarbon chainው ወይ ደግሞ length of hydrocarbon chainው ወይ ደግሞ የካርበን ነምበሩ ብዛት increase ያደረገ በሚሄድበት ጊዜ በሞለኪውሎቹ መካከል የሚኖረው weak intermolecular force ወይ ደግሞ van der Waals force ይያል የምንጠራው strength-ዙ እየጨመረ ይመጣል። ሶ በዚህ ምክንያት ነው boiling እና melting point-አቸው እየጨመረ የሚሄደው ነው የሚለን እዚህ ጋር። እሺ አንድ ጥያቄ ጠይቃችኋል እዚህ ጋር ምን እንደሚለው why do unsaturated fatty acid have lower boiling point than saturated fatty acid with comparable molecular weight አለ ምን ይያል ነው comparable የሆነ molecular weight ያላቸውን unsaturated የሆኑ fatty acidsዎች ከsaturated ከሆነ fatty acidsዎች ጋር በመናወዳድርበት ጊዜ unsaturated የሆኑ fatty acidsዎች ከsaturated ከሆኑ fatty acidsዎች ያነሰ melting point ነው ያላቸው ለምንድነው ይላል። እንግዲህ ለምንድነው ወደሚለው ከመጣን በunsaturated fatty acidsዎች ውስጥ ምን አለ double bond አለ። so ይሄ double bond exist የሚያደርግበት ቦታ ላይ በሃይድሮካርበን ቼን ውስጥ ኪንክስ የሚባል ኢንትሮዲዩስ ያረጋል። ሶ በሞለኪውሎቹ መካከል ያለውን አታችመንት ዊክ እንዲሆን ያረጋዋል። ሶ በዚህ ምክንያት ቦይሊንግ ፖይንቱ የአንሳቹሬትድ ፋቲ አሲዶች ከሳቹሬትድ ከሆኑ ፋቲ አሲዶች ያነሰ እንዲሆን ያረጋዋል ማለት ነው። ይሄ ማለት ምን ማለት መሰላችሁ አሁን እዩ እዚህ ጋር አንድ ለምሳሌ saturated የሆነን ፋቲ አሲድ እዚህ ጋር ብትወስዱ በካርበን ካርበን መካከል ሲንግል ቦንድ ብቻ ያለው ማለት ነው ሲንግል ቦንድ ብቻ ያለውን ብትወስዱ እንደዚህ ነው። አሁን ፉሊ አታችድ ነው በቃ በአንዱ ካርበንና በሌላኛው ካርበን መካከል ያለው እንዲሁም ይሄ ካርበን ከዚህ ጋር በአራቱም ሳይድ አታች የሆነ ነው ስትሮንግሊ አንዱ ካንዱ ጋር የተያያዘ። ሶ ይሄንን ሜልት ለማድረግ አይ የሆነ ቴምፕሬቸር ያስፈልጋል። ይሄ ለማን ነው እንግዲህ ለsaturated ለሆናቸው unsaturated በሚሆንበት ጊዜ ግን ምን ይፈጠራል ብያቻለሁ ኪንክስ የሚባል ኪንክስ ማለት እዚህ ጋር ልንገራችሁ ለምሳሌ ይሄ ካርበን ቢሆን ይሄ ካርበን ይፈጠርና እዚህ ጋር ደብል ቦንድ ኤግዚስት ያረጋል ብዬ ላስብ። አሁን እዚህ ጋር ደብል ቦንድ ኤግዚስት ካረገ ሉክ እዚህ ጋር ሃይድሮጂን አለኝ እዚህ ጋር ሃይድሮጂን እዚህም ጋር ሃይድሮጂን እሺ አሁን እዚህ ጋር አንድ ሃይድሮጂን ብቻ ነው የሚኖረው ዚጋም አንድ ሃይድሮጂን ብቻ ነው የሚኖረው ከዛ በኋላ እዚህ ጋር ደግሞ አራት ይሆናል። እስከዚህ ድረስ ባለው መካከል ማን አለ ይሄ አለ ኪንክስ የምንለው ይሄንን ነው ልክ እንደ አንጓ ነገር ማለት። አሁን ይሄ በመኖሩ ያማት በዚህ ሳይድ ላይ ሃይድሮጂን አለመኖሩ በሞለኪውሎቹ መካከል ያለውን ታይትነስ ወይ ደግሞ አታችመንት ዊክ እንዲሆን ያደርገዋል። በአንሳቹሬትድ ፋቲ አሲዶች ውስጥ ያለው ደብል ቦንድ በሃይድሮካርበን ቼን ውስጥ ኪንክስ ኢንትሮዲዩስ እንዲደረግ ስለሚያረግ ነው ሜልቲንግ እና ቦይሊንግ ፖይንቱ ያነሰው ብላችሁ መመለስ መቻለባችሁ። ሶ አሁን እዚህ ጋር ይሄ ደብል ቦንድ ባይኖርና ሲንግል ቦንድ ሆኖ እዚህ ጋር ሃይድሮጂን በታችም ሃይድሮጂን ቢኖር ኖሮ የሚኖረው ቦይሊንግ ፖይንት ከቅድሙ የተለየ ሃይ የሆነ ቦይሊንግ ፖይንት ነው የሚኖረው ሃይድሮጂን በላይም በታችም በሚኖርበት ጊዜ ማለት ነው። ዘ ሜልቲንግ ፖይንት ኦፍ አለ አንሳቹሬትድ ፋቲ አሲድ ዲክሪዝ አስ አ ነምበር ኦፍ ደብል ቦንድ ኢንክሪዝ። ስለዚህ አሁን ቀደም እንዳየነው ደብል ቦንድ በሚኖርበት ጊዜ ሜልቲንግ ፖይንት እና ቦይሊንግ ፖይንት ዲክሪዝ ያረጋል ብለን ስለዚህ በሌላ ማረኛ በአንሳቹሬትድ ፋቲ አሲዶች ውስጥ ያለው ነምበር ኦፍ ደብል ቦንድ እየበዛ በሚሄድበት ጊዜ ሜልቲንግ እና ቦይሊንግ ፖይንቱ ምን ይሆናል ማለት ነው ዲክሪዝ ያረገ ነው የሚለው። ምክንያቱም ደብል ቦንድ እየበዛ ሄደ ማለት ነምበር ኦፍ ኪንክስ ያልኳችሁ ምን ይሆነ ይላል እየበዛ ሄዳል። እሺ for example አለ an 18 carbon fatty acid melts at 69 degree centigrade አለ if it is saturated አለ 18 carbon atom ያለው አለ saturated የሆነ
ፋቲ አሲድ ሜልት የሚያደርገው 69 ዲግሪ ሴልሺየስ ላይ ነው አለ። ነገር ግን አት 30 ዲግሪ ሴልሺየስ አለ ኢፍ ኢት ሃዝ 1 ደብል ቦንድ አለ 18 ካርበን አተም ኖሮት ነገር ግን በውስጡ ደግሞ 1 ደብል ቦንድ ቢኖር ኤ ሞለኪውል ሜልት የሚያደርገው 13 ዲግሪ ሴልሺየስ ላይ ነው። አያችሁ ለምን ያክል እንደሚቀንስ? አሁን ደብል ቦንዱ ሳይኖር 69 ላይ ነበር። አንድ ደብል ቦንድ ብቻ በመኖሩ ምክንያት ግን ቦይሊንግ ፖይንቱ ወደ 13 ወረደ። ቦይሊንግ ፖይንት 2 በሚሆንበት ጊዜ ደግሞ ኔጌቲቭ 5 ዲግሪ ሴልሺየስ ላይ ሜልት የሚያደርግ። 3 በሚሆንበት ጊዜ ደግሞ ቦይሊንግ ፖይንቱ ወደ ኔጌቲቭ 11 ይወርዳል። ስለዚህ ነምበር ኦፍ ደብል ቦንድ እየጨመረ ሲሄድ ሜልቲንግ ፖይንቱም ቦይሊንግ ፖይንቱም በዛው ልክ አብሮ እየቀነሰ ነው የሚሄደው ማለት ነው። ይሄን ነገር መያዝ መቻል አለባችሁ። እሺ uses of carboxylic acid uses of carboxylic acid እንግዲህ በዛሬው በፓርት 11 ሶስት ነገር ነው የምናየው ያቻለው። የመጀመሪያው preparation ነበር አይተናል። ሁለተኛው fatty acid ነበር እነሱን አይተናል። so የሚቀረን uses of carboxylic acid ነው ማለት ነው። እሺ acetic acid is used as a solvent and as a starting material in the preparation of acetate and acetic anhydride አለ። ምን ይላችሁ ነው? acetic acid እንደ solvent ይጠቅመናል። ያ ማለት የተለያዩ organic compoundዎችን ዲዞልቭ ለማድረግ ይጠቅመናል። እንዲሁም ደግሞ አሴቴት የሚባለውን እንዲሁም ደግሞ አሴቲክ አንሃይድራይድ የሚባሉ ኮምፓውንዶችንም ጭምር ለማዘጋጀት አስ ሮ ማቴሪያል ወይ ደግሞ አስ ስታርቲንግ ማቴሪያል ይጠቅመናል ይላል። እሺ ሌላው it is also used to prepare vinyl acetate polymer which is used in paints and adhesive አለ። ሌላው እዚህ ጋር ይያል ያለው ምንድነው? ይሄ አሴቲክ አሲድ አለ vinyl acetate የሚባለውን ፖሊመር ፕሪፐር ለማድረግ ወይ ደግሞ ለማዘጋጀት ይጠቅመናል ይላል። ይሄ ቪናይል አሴቴት ፖሊመር የምንለው ለምን እንደሚጠቅመን አንደኛ ፔይንቶችን ለማዘጋጀት የተለያዩ ቀለሞችን እንዲሁም ደግሞ አድሄሲቭ አድሄሲቭ እንል ምን ማለታችን ነው? እንደ ግሉ አይነት ነገሮች የተለያዩ ነገሮችን አንድ ላይ ለማጣበቅ የምንጠቀምበት ፈሳሽ ነገር ማለት ነው። ሶ እነንንም ለማምረት ይሄ ቪናይል አሴቴት የምንለው ፖሊመር ይጠቅመናል። ሶ ይሄ ቪናይል አሴቴት ፖሊመር የሚለውን ለማዘጋጀት ደግሞ acetic acid የሚባለው carboxylic acid ጥቅም ላይ ይውላል ማለት ነው። ሌላው vinegar contain አለ about 8 up to 10% of acetic acid which is used in many food items አለ። ሌላው vinegar አለ vinegar በውስጡ ከ8 እስከ 10% የሚደርሰው ማለት ነው acetic acid። ስለዚህ ይሄ vinegar ደግሞ የተለያዩ food itemsዎችን ወይ ደግሞ የተለያዩ የምግብ አይነቶችን በመናዘጋጅበት ሂደት ውስጥ እንጠቀምበታለን ወይ ደግሞ የተለያየ ቴስት እና ፍሌቨር እንዲኖረው ከሚያረግልን ነገሮች ውስጥ አንዱ ይሄ ቪኒጋር የምንለው ነው። አሁንም ስቲል ካርቦክሲሊክ አሲድን እየተጠቀምን ነው ማለት ነው። ሶ ፉድ አይተሞች ዚያማ የተለያየ የምግብ አይነቶችን በመናዘጋጅበት ሂደት ውስጥ እንደ አንድ ንጥረ ነገር ያገለግሉናል እነዚህ ካርቦክሲሊክ አሲዶች ማለት ነው። ሌላው ፕሪሃርብስ ዋን ኦፍ ዘ ሞስት ኢምፖርታንት ኢንዱስትሪያል አፕሊኬሽን ኦፍ ሎንግ ቼን ካርቦክሲሊክ አሲድ ኢዝ ፎር ሜኪንግ ሶፕ ዲተርጀንት ኤንድ ሻምፖ። ሌላው ደግሞ እነዚህ ሎንግ ቼን የሆኑ ካርቦክሲሊክ አሲዶች ያ ማለት ፋቲ አሲዶች ማለት ነው። ሶ እነሱ ደግሞ ሳሙናን በመናዘጋጅበት ደስ ዲተርጀንቶችን ያ ማለት እነዚህ ፈሳሽ ሳሙናዎች እንደ ላርጎ አይነት ነገሮችን በመናዘጋጅበት ሂደት ውስጥ ፋቲ አሲዶች ይጠቅሙናል። ሻምፖም በመናዘጋጅበት ሂደት ውስጥ ፋቲ አሲዶችን እንጠቀማለን። ሶ ካርቦክሲሊክ አሲዶች ጥቅማቸው ይሄንን ይመስላል ማለት ነው። እሺ ኤክሰርሳይዝ 6.12 እንስራ። ምን እንደሚለው explain the difference in melting point of the following fatty acid አለ። ምን ይያላችሁ ነው? በእነዚህ በሰጧችሁ ፋቲ አሲዶች መካከል ያለውን melting point difference-ን explain አርጉ ነው የሚላችሁ። የመጀመሪያው ማን ነው? palmitic acid የሚባል እንዲሁም ደግሞ stearic የሚባል ፋቲ አሲዶች መካከል ያለውን melting point difference ተናገሩ ነው የሚለው። እስቲ palmitic እና stearic የሚባሉትን ቴብላችሁ ላይ ማግኘት ትችላላችሁ። ይሄው እዚህ ጋር palmitic የሚባለው fatty acid እዚህ ጋር አለ stearic የሚባለው fatty acid ደግሞ እዚህ ጋር አለ። እዚህ ጋር እንደምታዩት ይሄ palmitic acid የምንለው ስንት ካርበን አተም ያለው? 16 ካርበን አተም ያለው saturated የሆነ fatty acid ነው። stearic acid የምንለው ደግሞ 18 ካርበን አተም ያለው saturated የሆነ fatty acid ነው። ስለዚህ ቀደም ምን ብያችኋል? melting point ወይ ደግሞ እነዚህ physical property የምንላቸው lengths of hydrocarbon chain ላይ depend ይሆናሉ ብያቸዋል። so as a carbon number increase melting point እና boiling point increase ያረጋል ብያቸዋል። ስለዚህ አሁን ከነዚህ ሁለቱ highest የሆነ melting point ያለው የትኛው ነው ማለት ነው? stearic acid ነው። ለምን? high የሆነ carbon number በውስጡ ስለያዘ ማለት ነው። so ይሄንን በዚህ መልኩ ትመልሳላችሁ። እሺ
ሁለተኛው ደግሞ ቢም እንደሚለው ፓልሚቲክ አሲድ እና ፓልሚቶሊክ አሲድ በሚባል ማከል ያለውን የሜልቲንግ ፖይንት ዲፈረንስ ኤክስፕሌን አድርጉ ነው የሚለው። እዚህ ጋር እንምጣ እስቲ። አሁን ደም እንዳሳየዋችሁ ፓልሚቲክ አሲድ 16 ካርበን ተም ያለው ሳቹሬትድ የሆነ ፋቲ አሲድ ነው። ፓልሚቶሊክ አሲድ የምንለው ደግሞ 16 ካርበን ተም ያለው እንዲሁም ደግሞ አንሳቹሬትድ የሆነ ፋቲ አሲድ ነው። ስለዚህ በውስጣቸው የሚይዙት ካርበን ነምበር ዘሴም ነው። ነገር ግን ይሄኛው አንሳቹሬትድ ነው። አትሊስት አንድ ደብል ቦንድ አለው ይሄኛው። ስለዚህ ቀደም ምን ብያችኋለሁ? ፊዚካል ፕሮፐርቲ ዲፔንድ የሚሆነው በሌንግዝ ኦፍ ሃይድሮካርቦን ቼን እና ዲግሪ ኦፍ አንሳቹሬሽን ላይ ነው ብያችኋለሁ። ስለዚህ ባንድ በስታጁ ፋቲ አሲድ ውስጥ ነምበር ኦፍ ደብል ቦንድ ኢንክሪዝ እያደረገ በሚሄድበት ጊዜ ሜልቲንግ ፖይንቱም እየወረደ ነው የሚሄደው ብያችኋለሁ። ስለዚህ ከዚህና ከዚህ ሃይስት ሜልቲንግ ፖይንት የሚኖረው የትኛው ነው ማለት ነው? ይሄ ነው ፓልሚቲክ አሲድ የምንለው። ምክንያቱም በዚህኛ ውስጥ ምን ስላለ ደብል ቦንድ ስላለ ሜልቲንግ ፖይንቱን ሎ ያደርገዋል ማለት ነው። በዚህ መልኩ ኤክስፕሌን ማድረግ ትችላላችሁ። እሺ፣ ሶስተኛው ኦሊክ አሲድ እና ሊኦንሊክ አሲድ የሚላል። የነዚህ ሁለቱን ሜልቲንግ ፖይንት ዲፈረንስ ኤክስፕሌን አድርጉ ነው የሚለን። እዚህ ጋር እንምጣ። ይኸው ኦሊክ አሲድ የምንለው 18 ካርበን አተም ያለው አንሳቹሬትድ የሆነ ካርቦክሲሊክ አሲድ ነው። ስንት ካርበን ስንት ደብል ቦንድ ነው ያለው? አንድ ደብል ቦንድ ነው ያለው። ሊኖሊክ አሲድ የምንለው 18 ካርበን አተም አለው፣ ግን ስንት ደብል ቦንድ አለው? ሁለት ደብል ቦንድ አለው። ስለዚህ አስ ነምበር ኦፍ ደብል ቦንድ ኢንክሪዝ ቦይሊንግ ፖይንት ዲክሪዝ ብያቸዋል። ስለዚህ ምንም እንኳን ተመሳሳይ የሆነ ካርበን አተም ቢኖራቸውም በዚህ በታችኛ ውስጥ ሁለት ደብል ቦንድ ስላለ ይሄኛው ሎው ሜልቲንግ ፖይንት ነው የሚኖረው። ሶ ይሄኛው ደግሞ ኦሊክ አሲድ የምንለው ሃይስት ሜልቲንግ ፖይንት ይኖረዋል ማለት ነው። ሶ በዚህ መልኩ ዲፈረንሱን ኤክስፕሌን ማድረግ ትችላላችሁ። እሺ፣ ሁለተኛው ጥያቄም እንደሚለው ኳታር ዘ ኦሜጋ ፋቲ አሲድ አለ ኤንድ ጊቭ ሰም ኤግዛምፕል ኦፍ ኦሜጋ ፋቲ አሲድ አለ። ምን ያላችሁ ነው? ኦሜጋ ፋቲ አሲድ የምንላቸው ምን አይነት አሲዶችን ነው? እንዲሁም ደግሞ ኤግዛምፕሎችን ስጡ ነው የሚለው። እዚህ ጋር ኤክስፕሌን እናርጋቸው። እንግዲህ ኦሜጋ ፋቲ አሲድ የምንላቸው ኢት ኢዝ ኤ ክላስ ኦፍ ኤሰንሻል ፖሊ አንሳቹሬትድ ፋቲ አሲድ ዛት አር አን ኢምፖርታንት ፎር ሁማን ሄልዝ አለ። ኦሜጋ ፋቲ አሲድ የምንላቸው ፖሊ የሆኑ አንሳቹሬትድ ፋቲ አሲድ ሆነው ለሰው ልጅ ጤና አስፈላጊ የሆኑ ፋቲ አሲዶችን ኦሜጋ ፋቲ አሲድ ብለን እንጠራቸዋለን ማለት ነው። እሺ፣ ቀጥሎ ደግሞ እንደሚለው ዘ አር ካታጎራይዝድ ቤዝድ ኦን ዘ ፖዚሽን ኦፍ ፈርስት ደብል ቦንድ ፍሮም ዘ ሚታይል ኦር ኦሜጋ ኢንዶ ፋቲ አሲድ ሞሊኪውል አለ። ሌላው ምን እያለን ነው? እነዚህ ኦሜጋ ፋቲ አሲዶችን አለ የመጀመሪያው ደብል ቦንድ ኤግዚስት በሚያረግበት ፖዚሽን ላይ ዲፔንድ ብለን ካታጎራይዝድ እናረጋቸዋለን እያለን ነው። እንግዲህ ሜይንሊ ሁለት አይነት ኦሜጋ ፋቲ አሲዶች አሉ፣ ኦሜጋ 3 እና ኦሜጋ 6 የሚባሉ ፋቲ አሲዶች። ይሄ ማለት ምን ማለት መሰላችሁ? አሁን ለምሳሌ እንደዚህ አይነት ስትራክቸር ቢሰጠን፣ አሁን ይሄ ካርቦክሲሊክ አሲድ ነው ብለን ብናስብና እዚህ ጋር ደብል ቦንድ አለ፣ እዚህ ጋር ደብል ቦንድ፣ እዚህ ጋር ደብል ቦንድ ቢኖር ይሄኛውን የመጨረሻውን ሚታይል ግሩፕ ኦሜጋ ብለን እንጠራዋለን፣ የመጨረሻው ማለት ነው። ሶ ከመጨረሻው ተነስተን በምንቆጥርበት ጊዜ የመጀመሪያውን ደብል ቦንድ ሶስተኛ ካርበን አተም ላይ የምናገኘው ከሆነ ኦሜጋ 3 ፋቲ አሲድ ነው እንላለን። ይህንን ደብል ቦንድ ደግሞ የመጀመሪያው ደብል ቦንድ ምናልባት ሁለተኛው ካርበን አተም ላይ የምናገኘው ቢሆን ኖሮ ደግሞ ኦሜጋ 2 ፋቲ አሲድ እንለዋል። ስድስተኛው ካርበን አተም ላይ የምናገኝ ከሆነ ከኋላ ተነስተን ስንቆጥር የመጀመሪያውን ደብል ቦንድ ስድስተኛው ካርበን አተም ላይ የምናገኝ ከሆነ ኦሜጋ 6 እንላለን። ሰባት ላይ የምናገኝ ከሆነ ኦሜጋ 7 ፋቲ አሲድ ብለን ክላሲፋይ እናረጋለን ማለት ነው። እሺ፣ ሶስተኛው ጥያቄያችሁ ደግሞ ምንድን ነው የሚለው ዋት ኢዝ ዘ ዲፈረንስ ቢትዊን ኦሜጋ 3 ፋቲ አሲድ ኤንድ ኦሜጋ 6 ፋቲ አሲድ አለ። ይህንንም እዚህ ጋር አስቀምጬላችኋለሁ። በኦሜጋ 3 እና በኦሜጋ 6 መካከል ያለው ዲፈረንስ ምንድን ነው የሚለው። እሺ፣ ኦሜጋ 3 ፋቲ አሲድ አለ ሃቭ ኢን ኮመን ተርሚናል ካርበን ካርበን ደብል ቦንድ ኢን ዘ ኦሜጋ 3 ፖዚሽን ዘ ሰርድ ቦንድ ፍሮም ዘ ሚታይል ኢንድ ኦፍ አሲድ አለ። ቅድም እንዳልኳችሁ እንደዚህ አይነት ካርቦክሲል እንደዚህ አይነት ፋቲ አሲድ ቢሰጣችሁ ይሄ ኦሜጋ ነው ብያችኋለሁ፣ የመጨረሻው ነው ብያችኋለሁ። ሶ ከዚህ ተነስታችሁ ሶስተኛው ካርበን አተም ላይ የመጀመሪያውን ደብል ቦንድ የምታገኙት ከሆነ ኦሜጋ 3 ፋቲ አሲድ ትሉታላችሁ። ኦሜጋ 6 ፋቲ አሲድ የምትሉት ደግሞ በዚህ በተሰጣችሁ ፋቲ አሲድ ውስጥ ከዚህ ተነስታችሁ ከኦሜጋው ታይድ ወይ ደግሞ ከመጨረሻው ሚታይል ግሩፕ ተነስታችሁ በምትሄዱ ጊዜ የመጀመሪያውን ደብል ቦንድ ስድስተኛ ካርበን አተም ላይ የምታገኙ ከሆነ
እሱን ኦሜጋ 6 ፋቲ አሲድ እንለዋለን ማለት ስለዚህ ልዩነቱ ይሄ ነው እሺ አራተኛው የመጨረሻው ደግሞ እንደሚለው list some essential fatty acid አለ why they are called essential አለ ይላው ምንድነው some essential የሚባሉ fatty acidsን list አርጉ ነው የሚለው እንዲሁም ደግሞ ለምንድነው essential የተባሉት ይያላችሁ እሺ essential fatty acids የምንለው fatty acids that are a human body cannot synthesize and therefore must be obtained through diet ምንድነው essential የሚባሉትን ወይ ደግሞ essential fatty acid የምንላቸው አንደኛ የሰው ልጅ ሁማን ቦዲ ሲንተሳይዝ ማድረግ ወይ ደግሞ ፕሮዲዩስ ማድረግ የማይችላቸው ፋቲ አሲዶች ናቸው። ስለዚህ በእኛ በቦዲያችን ውስጥ ወይ ደግሞ በሰውነታችን ውስጥ ኤሰንሻል የሚባሉ ፋቲ አሲዶችን ኦብቴን የምናረጋው ስሩ ምንድነው ዳይት ነው በመመገብ ነው ማለት ልናገኛቸው የምንችለው እንጂ ቦዲያችን እንደዚህ አይነት ፋቲ አሲዶችን ጄነሬት ማድረግ አይችልም። ስለዚህ ቦዲያችን ጄነሬት ማድረግ የማይችላቸውን ፋቲ አሲዶች ኤሰንሻል ፋቲ አሲድ ብለን እንጠራቸዋለን። ቦዲያችን produce ማረግ የማይችል ነገር ግን ለጤናችን ደግሞ አስፈላጊ የሆኑ ፋቲ አሲዶችን essential fatty acid ብለን እንጠራቸዋለን። They are crucial for various bodily functional እንግዲህ እነዚህ essential fatty acid ምላቸው ለጤናችን ወይ ደግሞ ለሄልዚያችን እጅግ በጣም አስፈላጊዎች ናቸው። አንደኛ ሄልዚ የሆነ ሴል membrane እንዲኖረን የደም መርጋታችን ይቆጣጠራሉ። so የተለያዩ ጥቅሞች አላቸው ማለት ነው። የተለያዩ ሆርሞኖችን ፕሮዲዩስ በማድረግ ሂደት ውስጥም የነዚህ ፋቲ አሲድ ጠቀሜታቸው የጎላ ነው ማለት ነው። እንቀጥልና ለምንድነው essential የተባሉት ወደሚለው ደግሞ እንምጣ። እንግዲህ essential የተባሉት አንደኛ ቦዲያችን synthesize ማድረግ ወይ ደግሞ produce ማድረግ ስለማይችል እንዲሁም ደግሞ ለጤናችን እጅግ በጣም አስፈላጊ ስለሆኑ ወይ ደግሞ ለሰውነታችን የተለያዩ ጥቅሞችን የሚሰጡ ፋቲ አሲዶች ስለሆኑ ማለት ነው። ሶ በዚህ ምክንያት essential fatty acid ብለን እንጠራቸዋለን። እንግዲህ ተማሪዎች የዛሬው ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። አመሰግናለሁ።